ይህንን ኤግዛምፕል እንሰራለን። የኤግዛምፕል ምን እያለ ነው? A runner travels around a rectangular track with length of 50 meter and width 20 meter. After a round rectangle track 2 times, a runner back to the starting point. If a time elapsed is 100 seconds, determine average speed and average velocity. እዚህ ላይ ምን እያለ ነው? የራነር ሁለት ሬክታንግሉን ሮቴት ካደረገ በኋላ ሁለት ጊዜ ከዞረ በኋላ ወደ ምን ተመለሰ? he backs to starting point. ወደ starting point ወደ ተነሳበት ፖይንት ተመለሰ። ስለዚህ ምን የፈጀበት ታይም ስንት ነው ባል? 100 ሴኮንድ 100 ሴኮንድ ነው የፈጀበት። ስለዚህ determine the average speed and average velocity. አሁን እዚህ ላይ ፍሪ ባዲ ዲያግራም ማውጣት እንችላለን። አሁን የሆነ ሬክታንግል አለ። ይሄ ነው ሬክታንግሉ። ሌንግዙ ስንት ነው? 50 ሜትር ነው ሌንግዙ 50 ሜትር። ዊድዙ ደግሞ 20 ሜትር ነው። ዊድዝ 20 ሜትር። ስለዚህ ዊድዙ 20 ሜትር ስለሆነ ሰውየው የተነሳበት ከዚህ ነው ብለን እናስብ። አንድ ዞረ፣ ሁለት የዞረና እዚህ ጋር ተመለሰ ስታርቲንግ ፖይንት። አሁን እዚህ ላይ የተሰጠን ምንድነው? የተሰጠን ዳይሜንሽኑ ነው የተሰጠን፣ ሌንግዙና ዊድዙ ነው የተሰጠን። ስለዚህ ሰርከምፈረንስ ስንፈልግ ኦፍ ሬክታንግል እንዴት ነው የምናገኘው? 2 ታይምስ ሌንግዝ ፕላስ 2 ታይምስ ዊድዝ አድርገን ሰርከምፈረንሱን እናገኛለን። ምክንያቱም ሰርከምፈረንሱ ሙሉ ስለሆነ ዲስታንሱን እናገኛለን ማለት ነው። ስለዚህ 2 ታይምስ ሌንግዙ ስንት ነው? 50 ሲደመር 2 ታይምስ ዊድዙ ስንት ነው? 20። ስለዚህ 2 ታይምስ 50 100 ፕላስ 40 is equals to 140 ሜትር ይሆናል ማለት ነው ሰርከምፈረንሱ። ስለዚህ ይሄንን ሰርከምፈረንስ ካገኘን ራነሩ ትራቨል ያደረገው ደግሞ ስንቴ ነው? ሁለቴ ነው። ትራቨልስ ስንት ታይምስ? አራውንድ ሬክታንግል 2 ታይምስ ሁለቴ ስለዞረው ይህ አንድ ዙር ሰርከምፈረንስ ምንለው አንድ ዙር 140 ነው። ሁለቴ ሲሆን ደግሞ 2 ታይምስ 140 እንለዋለን። ስለዚህ 280 ይህ እንግዲህ ዲስታንሳችን ማለት ነው። ስለዚህ ዲስታንስ is equals to 280 ሜትር አለን ማለት ነው። ስለዚህ ዲስታንስ ስንት ነው ማለት ነው? 280 ሜትር። እንግዲህ ወደ ተነሳበት ፖይንት ስለተመለሰ ዙሩ ወደ ተነሳበት ፖይንት ስለተመለሰ ዲስፕሌስመንቱ ምንድነው? 0 ነው። 0 ሜትር ፐር ሴኮንድ 0 ሜትር ነው። 0 ሜትር። ምክንያቱም ወደ ተነሳበት ቦታ ስለተመለሰ ምንም ዲስፕሌስመንት የተጓዘው ዲስፕሌስመንት የለም። እዛ ምንድነው የተጠየቅነው? ዲተርማይን the average speed and average velocity. average ስፒዱን ስናገኝ average speed is equals to distance over time ነው average speed። ስለዚህ ዲስታንሱ ስንት ነው? 280 ነው ዲስታንስ። 280 ሲካፈል ሜትር ሲካፈል ለታይም። ታይም ስንት ነው ብለናል? የተሰጠን ታይም ስንት ነው? 100 ሴኮንድ። የተሰጠን ታይም 100 ሴኮንድ ስለሆነ ሲካፈል ለ100 ሴኮንድ። ስለዚህ እዚህ ኢኳልስ ቱ 2.8 ሜትር ፐር ሴኮንድ ስፒድ አለው ማለት ነው። ከዚህ እንግዲህ ቀጥለን አቨሬጅ ቬሎሲቲ ስናገኝ ደግሞ ዲስፕሌስመንት ኦቨር ታይም። ዲስፕሌስመንቱ እንግዲህ 0 ነው ብለናል ቅድም
ወደ ስታርቲንግ ፖይንት ስለተመለስ ሲካፈል ታይም 100 ነው። ስለዚህ 0 ሜትር ፐር ሴከንድ ነው አቨሬጅ ቬሎሲቲ ማለት ነው።